በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ15ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ደግሞም ወደ ምኩራብ ገባ፣ በዚያም እጁ የሰለለች ሰው ነበረ። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁት ነበር። እጁ የሰለለችውንም ሰው ተነስተህ ወደ መካከል ና አለው። በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳንን ወይስ መግደል? አላቸው። እነርሱም ዝም አሉ። ስለ ልባቸው ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ አያቸው። ሰውየውንም እጅህን ዘርጋ አለው። ዘረጋትም፣ እጁም ዳነች። ፈሪሳውያንም ወጥተው ወዲያው እንዴት አድርገው እንዲያጠፉት ከሄሮድስ ወገን ጋር ተማከሩበት። ሁሉን የያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የሌለንን ነገር ያገኘንብህ፣ የማይጠቅመንን ነገር ሁሉ ከእኛ የነጠልክልን፣ የሚበጀንን የምታውቅ እግዚአብሔር ክብር ምስጋና ለአንተ እናቀርብልሃለን። ያፈሩት ባለ ፍሬ ባለ ዘለላ የሆኑት በአንተ ነው። የበረቱት ቆሞ የዘመሩት በአንተ ነው። የተሻገሩት አልፈው የተረኩት በአንተ ነው። አንተ ባለ ድል ነህ። ዘመን የማይጫን ጊዜ የማይሽርህ ልዑል ነህ። እናመሰግንሃለን ስለ ቸርነትህ። ጆሮቻችን ደግሞ ይድኑ ዘንድ ቃልህን ስለላክላቸው ብዙ ሽብርና የሞት ድምፅ በሰሙበት ፈንታ የምስራች ስለሆንካቸው እናመሰግንሃለን። መንግስት ያንተው የሆነች ሁሉን የሰጠህን ሁሉን ያገኘንብህ ጎተራችን ሁሉን ያገኘንብህ መዝገባችን ሁሉን ያገኘንብህ ሰላማችን ሆይ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት አሁንም ደግሞ ኃጢአታችንንና ክፋታችንን ተሻግረህ እንድትረዳን እንጸልያለን። ወደ እኛ እንዳትመጣ በአይነ ምሕረት እንዳትመለከተን የከለለህ ነገር መጋረጃው ሁሉ በስምህ ይቀደድ፣ በደምህም ደግሞ ንጹሕ አድርገህ ተቀበለን። ስለ ቸርነትህ ስለ ምሕረት ታላቅነት እነማን ነበሩ ምንስ ይሆናሉ ሳትል በራስህ አድነን። ቅዱስ ጌታ ሆይ ጉባኤያችንን በመንፈስ ቅዱስ በረከት እንድትባርክ የቅዱስ ማርቆስን ደግሞም የወንጌሉን በረከት እንድትልክልን እንጸልያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። የማርቆስ ወንጌል ምዕራፍ 3ን በዚህ ቀን እንጀምራለን። የማርቆስ ወንጌል ምዕራፍ 3 በውስጡ ብዙ ሐሳቦችን የያዘ ብዙ ታሪኮችንም የተሸከመ ነው። ከቁጥር 1 እስከ ቁጥር 6 እጁ የሰለለች ሰው እንደተፈወሰ ይናገራል። ከቁጥር 7 እስከ ቁጥር 12 ብዙ ድውያን እንደተፈወሱ ይናገራል። ከቁጥር 13
እስከ ቁጥር 19 ደቀ መዛሙርቱን እንደጠራ ይናገራል። ከቁጥር 20 እስከ ቁጥር 29 ወይም እስከ ቁጥር 30 ለተቃዋሚዎች መልስ እንደሰጠ እናነባለን። ከቁጥር 31 እስከ ቁጥር 35 ስለ እውነተኛ ዝምድና ይናገራል። ቅዱስ ማርቆስ ወንጌሉን ሲጀምር ደግሞም ወዲያው ወዲያው እያለ ደጋግሞ ይናገራል። አንዱን ታሪክ እንደጨረሰ ወደዛኛው ታሪክ ደግሞም ወዲያውም በሚል ቃል ይሸጋገራል። ስለዚህ ወንጌላዊው እውነትን የማስጨበጥ እውነትን የመስጠት ጥማት እንደነበረበት እንገነዘባለን። ወንጌላዊው ቅዱስ ማርቆስ በዚህ ክፍል ላይ እጁ ስለሰለለች ስለ አንድ ታማሚ ይናገራል። ደግሞም ወደ ምኩራብ ገባ በማለት ይናገራል። እርሱ ባለበት ስፍራ ምኩራብን መጥራት ይችላል። እርሱ ግን ወደ ምኩራብ እንደሄደ መጽሐፉ ይነግረናል። እኛ እስክንመጣ ቢጠብቀን ኖሮ እስከዚች ቀን ድረስ አዳም አይድንም ነበረ። እርሱ ግን ወደ እኛ መጣ። ፍቅር የሚጠብቅ ሳይሆን ፍቅር የሚሄድ ነው። ፍቅር ፍቅርነቱን የሚገልጸው በመሻገር ነው። ፍቅር ፍቅርነቱን የሚገልጸው በመሻገር ነው። የምንወዳቸውን ተሻግረን እንፈልጋቸዋለን። ተሻግረን ካሉበት ድረስ እንሄዳለን። ደግሞም ወደ ምኩራብ ገባ። በዚያም እጁ የሰለለች ሰው ነበረ። እጅ መሰለል ምንድን ነው? እጁ የሰለለ ሰው መስጠት አይችልም፣ መቀበል አይችልም። እጁን የከሰረ ሰው ለመስጠትም ለመቀበልም የሚፈተን ነው። ይሄ ሰው እጁ የሰለለችበት ሰው ነበረ። ከዚህ በፊት በነበረው ምዕራፍ እግሩ የሰለለችበትን ሽባ እንዳዳ ነው ተነጋግረናል። እግሩ የሰለለችበት ወይም ሽባ የሆነ ሰው የማለም አቅም አለው፣ የመናገር አቅም አለው፣ የመድረስ አቅም ግን የለውም። ግቡን አይመታም። እጁ የሰለለችበት ሰው ደግሞ አይቀበልም፣ አይሰጥም። አንዳንድ ሰዎች ለመስጠትም ለመቀበልም ያልተሰሩ ሰዎች እስኪመስሉ ድረስ እጃቸው የሰለለባቸው ናቸው። በዚህ ዓለም ላይ ፍጹም የማይሰጥ ሰው የለም፣ ፍጹም የማይቀበል ሰው የለም። የምንሰጠው አለን፣ የምንቀበለው አለን። ባለጠጋ ስለሆንን እንሰጣለን፣ ድሃ ስለሆንን እንቀበላለን። ይሄንን ሚዛን መጠበቅ አለብን። መቀበል የማይችል ሰላላ እጅ ያለው አለ። በሕይወት ውስጥ ካሉ መጥፎ ስሌቶች አንዱ ከማንም ምንም አያልፍብኝም የሚለው ቃል ነው።
ፍቅር ሲኖረን በጣም ወደዛ ያልፍብናል፣ በጣም ወደኛ ያልፍበታል። ፍቅር የሚያየው ሰውየውን እንጂ ስጦታውን አይደለም። ስጦታውን ካያችሁ ሰውየው ያንስባችኋል። ሰውየውን ካያችሁ የምትሰጡት ያንስባችኋል። ለምንወዳቸው ሰዎች ምንም ብንሰጥ አንረካም። ስጦታው እያነሰብን ሰጥተንም ያለ መስጠት መንፈስ ያሰቃየናል። እጁ የሰለለችበት ሰው፣ መቀበል የማይችል ሰው። አንዳንድ ሰዎች ፍቅርን መቀበል አይችሉም። በጤና የተወደዱ አይመስላቸውም። ፍቅር የጠብ ያህል የሚረብሸን ከሆነ ጤንነታችን ተጓድሏል ማለት ነው። ፍቅር የጠብ ያህል የሚረብሸን ከሆነ ጤናችን ታጉሏል ማለት ነው። ራሱን የሚወድ ሰው፣ ሆዱን የሚወድ ሰው ፍቅር መቀበል አይችልም። በዚህ ዓለም ላይ ፍቅር አለመስጠትም ፍቅር አለመቀበልም ከፍተኛው ድህነት ነው። መጽሐፋችን እንደሚነግረን ፍቅር የኑሮ ቅመም ነው። ያለን ነገር የሚጣፍጠው በፍቅር ነው። እግዚአብሔር እንኳ ሊገለጥበት የፈለገው ጠባዩ በእርምጃ ውቅያኖስን መሻገሩ አይደለም። ተራሮችንም በሚዛን መመዘኑ አይደለም። ሰማይና ምድርን የሚያሳልፍበት ስልጣኑም አይደለም። እግዚአብሔር መገለጥ የፈለገው በፍቅር ነው። ፍቅር ከስልጣን በላይ ነው። ፍቅር የምናደርጋቸውን ነገሮች ሕይወት የሚዘራባቸው ነው። ያለ ፍቅር የምንቀበለው ማንኛውም ትልቅ ነገር ትንሽ ነው። ለልብም ሙላት አይሰጥም። ሰውን እጁንም ልቡንም ሙሉ ማድረግ አለብን። እጁን በበረከት ስንሞላ ልቡን በፍቅር ነው የምንሞላው። ሁላችሁም ብትሆኑ ምንም ብትቸገሩ የሚጠላችሁ እንዲቸራችሁ አትፈልጉ። መቸር መቸር ነው። ፍላጎት ፍላጎት ነው። አይ አይሆንም፣ ከፍትፍቱ ፊቱ ትላላችሁ። ይሄ ማለት ፍትፍቱ ይቀራል ማለት አይደለም። ፍትፍቱም አለ፣ ፊቱም አለ። ፍትፍቱን ጣፋጭ የሚያደርገው ፊቱ ነው፣ ፍቅሩ ነው። ወገኖቼ የሰውነት አካሎቻችንን ሁሉ ተናፋቂ የሚያደርጋቸው ፍቅርን ሲቀዳጁ ብቻ ነው። አሊያ ዓይናችን የሚጋረፍ የእሳት አለንጋ ነው የሚሆነው። ፊታችን ይጨማደዳል፣ በቁጣ ይከሰከሳል፣ እሳት ይጎርሳል። አንደበታችን መርዝ ያዘንባል። ለአካሎቻችን ጤንነትም ፍቅር ያስፈልጋል። ፍቅር ወደ ሞት የሚሄደውን ሰው ወደ ሕይወት የመመለስ አቅም አለው። ብዙ የሚያጣጥሩ ሰዎች የሚወዱትን ሲያገኙ ነቅተዋል። የሞትን መንገድ ያጋመሱ ሰዎች መልሰው የሕይወት ማህበረተኛ የሆኑት የሚወዳቸውን ሰው ድምፅ ሲሰሙ ነው። ሁላችንም መኖር የምንፈልገው የምንኖርለት ሰው ካለ ነው። ያ ማለት የምንወደው ሰው ካለ ማለት ነው።
የምንወደው ሰው ከሚሰጠን ከምንሰጠው የሚሰጠን ይበልጣል። የመኖር ፍላጎታችንን ይጨምራል። አዎ በዚህ ዓለም ላይ ወይ ለመውደድ ወይም ለመወደድ ካልሆነ በቀር እምንኖርበት ሌላ ምክንያት የለንም። እጁ የሰለለች ግን ፍቅርን መቀበል አይችልም። የፍቅርን ዋጋ አያውቀውም። ፍቅር ያለ ቦታው አባጨጓሬ ነው ይባላል፣ ይኮሰኩሳል። ፍቅር በቦታው ግን የሐር ምንጣፍ ነው፣ ይለሰልሳል። ሁላችንም ብንሆን የሚጠሉንን ነው የምናሳድደው፣ የሚወዱንን አናከብርም። እነ ገሌ ለምን ጠሉኝ ነው የምንለው፣ እነ ገሌ ለምን ወደዱኝ። ጤናማ ቀንን ለመፍጠር ከፈለጋችሁ ስላጣችሁት ሳይሆን ስላገኛችሁት ነገር አስቡ። ምንድነው የከሰርኩት ሳይሆን ምንድነው ያተረፍኩት፣ ማን ነው የጠላኝ ሳይሆን እነማን ናቸው የሚወዱኝ። ወገኖቼ ክፎች ስለሚጎሉብን እንጂ የሚጠሉን በጣም ጥቂቶች ናቸው፣ የሚወዱን ይበዛሉ። እጁ የሰለለችበት መቀበል አይችልም። ፍቅርን መቀበል የማይችሉ ሰዎች አሉ። ለነሱ ቁም ነገር ያለው ሌላ ነገር ነው፣ ምድራዊ ነገር ነው፣ ኃላፊ ነገር ነው። አዎ እግዚአብሔር ወልድ ዓለምን ወደደ፣ ዓለምን አዳነ። ከፍቅር ቀጥሎ መዳን ይሆናል። መንግስቱን ሰጠን። ዛሬ በዓለም ላይ ያለው መጫረስ ምን ይመስላችኋል? መንግስቱን የሚሰጥ የለም። መንግስቱን ያወረሰን እግዚአብሔር ብቻ ነው። ለምን ስንል ፍቅር ስለሆነ ነው። ቀዳማዊ ኃይለ ሥላሴ በክብር ይሞቱ ነበረ፣ በክብር የሚሸኙ ነበረ። ስልጣንን ለልጃቸው ቢሰጡ ኖሮ ስልጣን ለልጅ እንኳ ሊያወርሱት የሚያሳሳ ነው። እሱ ግን ስልጣኑን ሳይሆን ሕይወቱን ሰጠን። ክብር ምስጋና ለእርሱ ይሁን። አሁን መንግሥተ ሰማያትን በእጅ አስገብቻለሁ አላስገባውም፣ ይህ ጭንቀታችን አይደለም። የመንግሥተ ሰማያትን ጌታ አምኛለሁ ወይ ነው። ጌታው ካለን ጌትነቱ ሁሉ የኛ ነው። ባለጸጋው ካለን ጸጋው ሁሉ የኛ ነው። ሰው የሰውን ፍቅር ብቻ አይደለም፣ ሰው የእግዚአብሔርን ፍቅር ለመቀበል እጁ የሰለለችበት ነው። ሰው ሁሉ ትኮነናለህ ብትሉት እኮ አይፈራም፣ አይደነግጥም፣ አይገረምም። ድንሃል ስትሉት ይረበሻል። እንዴት ሰው ትሞታለህ ሲባል ተረጋግቶ የመዳን ድምፅ እንዴት ያሸብረዋል? እጁ የሰለለችበት ፍቅርንም ድህነትንም መቀበል አይችልም። ሰው ከወዳጅ ፍቅር ብቻ ሳይሆን ከመለኮት ፍቅርም ተፈናቅሏል። እግዚአብሔር የሚወቅሰን በሱ ልክ እርሱን ባለመውደዳችን አይደለም። እርሱ የሚወቅሰን ምን ያህል እንደተወደድን ዋጋ ለመስጠታችን ነው። የወደደንን ያህል ለመውደድ አንችልም። ምን ያህል እንደወደደን ከገባንም በቂ ነው። እጁ የሰለለችበት ታውቃላችሁ፣ በሀገራችን ጥሩ እንኳ ተረጂ አይደለንም። ሌሎቹ ሲረዱን ያው በማንኪያ ሰጥተው በአካፋ ለመውሰድ ነው እንላለን። ስለዚህ አካፋውን አስቀርተን የማንኪያውን ለምን አንመልስም? ጥሩ ለማይ መሆንም ጸጋ ነው።
ጥሩ ተቀባይ መሆንም ጸጋ ነው። አንድ እናት ሲነግሩኝ እንደው እህቴ ማንም የላትም አልኩና አሉ፣ በዛ ዘመን በጣም ውድ ገንዘብ ነው። በዚያ ዘመን አለ የሚባል ቦታ ዛሬ ቦሌ ብለን እንደምንጠራው ብስራተ ገብርኤል አካባቢ ኦልድ ኤርፖርት የሚባለው አካባቢ ትልቅ ቦታ ነው። 500 ካሬ በ500 ሺህ ብር ገዛውና እህቴ ይሄው አልኩኝ አሉ። አኮረፈችኝ አሉ። አይ አጥሩ በደንብ ስላልታጠረ ከፍቷት ሊሆን ይችላል አልኩና፣ እህቴ አይዞሽ አትከፊ፣ አጥሩን ደግሞ ትንሽ ተረጋግቼ አጥርልሻለሁኝ። ምን ነው ከፋሽ እንዴ? ስናል ደግ ስለሆንሽ እኮ አይደለም የሰጠሽኝ፣ ሱስ ስላለብሽ እጅሽን ስለሚበላሽ ነው አለችኝ አሉ። ሰውነቴ በሙሉ ቀዘቀዘ አሉ። መቀበል መቻልም ጸጋ ነው። ጥሩ ተቀባይ መሆንም ጸጋ ነው። ምን ያህል ደስ ብሎን የሰውን ስጦታ እንቀበላለን ወገኖቼ! ምን ያህል ደስ ብሎን እናመሰግናለን! ሰርግ ቤት ሰው ሂዶ ሲወጣ በእውነት አስበህ ስለጠራኸኝ አመሰግናለሁ የሚል ሰው አለ? የለም። አቃቂር ነው የሚያወጣው። የበላው ሁሉ አልበላሁም ነው የሚለው። ምስክር ቪዲዮ ይጠራል። የሚቀረጸው በልቶ ካጅን ለማጋለጥም ነው። መቀበል አለመቻል ወገኖቼ እጁ የሰለለችበት ሰው ቤቱን ሰርቶ ሲያስመርቅ እንከን ነው የምንፈልገው። ተመስገን በቂ ነው። እግዚአብሔር ይባርክልህ። ጓዳህን እንዳይ ስለፈቀድክልኝ አመሰግናለሁ አንልም። ይህንን ካነሳው ወገኖቼ የትኛውንም ቤት ብትሰሩ እንዳታስመርቁ፣ ያን ቀን ቤታችሁን ትጠሉታላችሁ። የመጣው ሰው እዛው አድማ ሰርቶባችሁ ጦር አቋቁሞባችሁ ነው የሚሄደው። በቀኑ በጊዜው ሁሉ ይየው። ያስመረቃችሁት ቤታችሁን ግን እስክትጠሉት ድረስ ጠላት ልታፈሩበት ትችላላችሁ። ምክንያቱም ሰዎች ለማመስገን ከሚደሰት ጋር ለመደሰት አልታደሉም። በሀገራችን ለቅሷችን አጃቢ ያለው ደስታችን ግን ጠላት አለበት። ካለቀሳችሁ ሁሉም አብሮ ያለቅሳል። ሰውየው ቀና ሲል ነው የማንወደው። ከፍ ሲል ነው የማንወደው። ሲያገኝ ነው የማንወደው። ወገኖቼ ለሁሉም የሚሰጥ እግዚአብሔር ነው። ማንም የኔን በረከት አልወሰደውም። እግዚአብሔር ሰጥቶኝ ማን ይቀማኛል? ንገሩኝ። የእኔ በረከት ያለው ሥላሴ እጅ ነው፣ እገሌ ቤት አይደለም። ለእሱ ያደረገለት ለእኔም ያደርግልኛል። መንፈሳዊነት ማለት በሌሎች መልካም እድል መደሰትም ነው። ያግኝ ሰው አይጣ። ወገኖቼ ሰው ሲያጣ ነው ክፉ። የት ይገባል? ያገኘው ሰውዬ ምንም ንፉግ ቢሆን ስለሚፈራ፣ ሰነፍ ስለሆነ፣ አጋዥ ስለሚፈል በግድ ሰራተኛ ይኮለኩላል፣ እንጀራ ያወጣል። ሰው ያገኝ፣ ጠላታችሁም ቢሆን ያገኝ። ካላገኘ ሁልጊዜ የሚያየው እናንተን ነው። እግዚአብሔር ለሁሉ ይስጠው። እጁ ሰፊ የሆነ አምላክ ለሁሉ ይስጠው። እጁ የሰለለችበት ሰው፣ ቸርነትን መቀበል የማይችል ሰው፣ ፍቅርን መቀበል የማይችል ሰው። ብዙ ሰው በእውነት የሚወዱትን ገፍቷል። ስለዚህ የወደደውን ሲያጣ የጠላውን ይቀላውጣል። አያችሁ፣ የሚወዱን ወደ እኛ ሲመጡ ብዙ ሺዎች የሚወዱን እንዳሉ ነው የሚሰማን። የሚወዳችሁ የሚያከብራችሁ ሰው ሎተሪን ይወጣላችሁ። ከሚሊዮን አንድ ነው የሚያከብራችሁ ሰው፣ ከሚሊዮን አንድ ነው።
ስታከብሩት እግዚአብሔር ያከብራችኋል። ጸጋ የሚቆየው በማክበር ነው። የማንም ሰው ጸጋ የሰባኪውም ይሁን የምእመኑም ይሁን የሊቀ ጳጳሱም ይሁን ጸጋ የሚቆየው ሲያከብሩት ነው። ወዳጃችሁ ጸጋችሁ ነው። አክብራችሁ ያዙት። እጁ የሰለለች ሰው እጁ የሰለለች መስጠትም አይችልም አለን። ፍቅርን መስጠትም አይችል። ብዙ ጊዜ ሕፃናት አይታችሁ ከሆነ ምላሽ ለመስጠት ሁልጊዜ መሳም ብቻ ነው የነሱ ድርሻ የሚመስላቸው፣ መወደድ ብቻ ነው። ፍቅርን አለመስጠት፣ ተቀባይ ብቻ መሆን ሕፃንነት ነው። ያደገ ሰው ሲወዱት ይወዳል፣ ሲያከብሩት ያከብራል። የክርስትናው እኮ ልኩ ጠላትህን ውደድ ነው። ጠላትን መውደድ የሚጀምረው ወዳጅን ከመውደድ ነው። ብዙ ሰው ጠላቱን ለመውደድ ይታገላል። የጠላት መውደድ መነሻ ወዳጅን መውደድ ነው። ወላጆቻችሁን መውደድ ነው። ያሳደጓችሁን መውደድ ነው። መምህራኖቻችሁን መውደድ ነው። ለእናንተ ዋጋ የከፈሉትን መውደድ ነው። ጠላትህን ውደድ። ጠላትህን ውደድ ማለት አብረህ ክነፍ ማለት አይደለም። ጠላትህን ውደድ ማለት አዎ፣ ክፉ አታድርግበት። ከአንተ የሚሻው ነገር ካለ አንተ ጋር ያለው የእግዚአብሔር ስለሆነ ስጠው። ከራበው አብላው፣ ከጠማው አጠጣው ነው። ጠላትህን ውደድ ማለት ግን ለዛሬ እድገት እሱ አስተዋጽኦ አለው፣ ውደደው ነው። ምቀኛ ጎረቤት ዕቃ ያስገዛል ይባላል አይደለ? ጠላት ካላችሁ ጠንቃቃ ኑሮ ነው የምትኖሩት። ጠላት ካላችሁ መኖራችሁን ታከብሩታላችሁ፣ ሕይወታችሁን ትጠብቁታላችሁ። ጠላት ያለበት እኮ አያመሽም። እንዴት ደስ ይላል! በጊዜ የሚያስገባ ጠላት ወገኖች፣ ጠላት ያለበት ሰው እርግጠኛ፣ ጠላት ያለበት ሰው የምገኘው በዚህ ነው ብሎ አይጠጣም፣ አያመነዝርም። ከዝሙት ከመጠጥ የሚገላግል ከሆነ ጠላት ያልተወደደ ማን ይወደዳል? ጠላቶቻችን ከሚነሱን የሚሰጡን ይበልጣል። ወገኖቼ ምንም እንኳ የአዳም ውድቀት ክፉ ቢሆንም አዳምን የጣለው ሰይጣን ዕፀ በለስን ብትበላ አምላክ ትሆናለህ ብሎት ነው። ግን እግዚአብሔር የጠላትን የውሸት ቃል እውነት አደረገው። ዕፀ በለስ ስለበላን ሰው አምላክ ሆነ። ሰይጣን ከነሳው የሰጠው በለጠ። ጌታችን ኢየሱስ ክርስቶስ ስልጣን በሰማይና በምድር ተሰጠኝ አለ ሊያርግ ሲል። ስለ አዳም እኮ ነው የተናገረው። አዳም የምድር ገዥ ነበረ። አሁን በተዋህዶ ግን የሰማይም ገዥ ሆነ። ሰይጣን ምድርን እነሳለሁ ብሎ ሰማይን አስጨመረልን። ጠላት ከሚነሳው የሚሰጠው ይበልጣል። ስለዚህ ጠላትን ውደድ። ጥሩ አከራይ ያለው ሰው ቤት አይሰራም። ክፉ አከራይ ሲገጥመው ቤቱን ይሰራል፣ ቤቱን ይገዛል። እግዚአብሔር ወዳሰበልን ክብር የሚያደርሰን በጠላቶቻችን እየገፋን ነው። ያቺ በዮሐንስ ወንጌል በምዕራፍ 8 ላይ የምናገኛት ሴት ጠላቶቿ ከሰው ያደረሷት ክርስቶስ ጋር ነው። ክርስቶስ ጋር የሚያደርስ ከሳሽ ወዳጅ ነው። ብዙዎቻችን ባንገፋ ኖሮ ክርስቶስን አናውቀውም ነበር። የመገፋታችን ትርፍ የዘላለሙን አምባ እግዚአብሔርን አገኘንበት። ብዙ ሰው በመገፋት እውነትን አወቀ። ብዙ ሰው በመገፋት ወዳጁን ለየ። እንዴ! ጠላቶቻችሁ ወንፊት ናቸው። ወዳጆቻችሁን ያጠሉላችኋል። አዎ፣ እጁ የሰለለችበት ፍቅር መስጠትም የማይችል ነው። ቸርነት ማድረግም የማይችል ነው። ፍቅር የሌለው ሰው፣ ቸርነት የሌለው ሰው የተነጠለ ኑሮ ነው የሚኖረው። ምክንያቱም ፍቅር መስጠት ስለማይችል ከወደዱኝ
ለምን ያስጨንቁኛል ይላል። ከቀረብኳቸው ልሰጥ ነው ይላል። ያሰላል። ስለዚህም ራሱን ያገላል። ቀጥሎ ያለው ንባብ ይሄን ይነግረናል። ደግሞም ወደ ምኩራብ ገባ። በዚያም እጁ የሰለለ ሰው ነበረ። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁት ነበር። እጁ የሰለለችውንም ሰው ተነስተው ወደ መካከል ና አለው። አያችሁ፣ እጅ መሰለል ዳር ላይ ያስቀምጣል። ፍቅር የሌላቸው ሰዎች ሁልጊዜ ዳር ላይ ነው የሚቀመጡት። መሀል ላይ ከተቀላቀሉ እነኚህ ሰዎች፣ መሀል ላይ ከገቡ እነኚህ ሰዎች ሲወዷቸው መልሰው ፍቅር ሊሰጡ ነው፣ ሊጨነቁ ነው። ስለዚህ ዳር ላይ ይቀመጣሉ። ሁል ጊዜ ገለልተኞች ናቸው። ስለማንም ስለ ዓለም አይመለከታቸውም። መሀል ላይ ከገቡ አሁንም እጆቻቸው ስለሰለሉ በስስት ስለተያዙ ሊያባክኑ ነው። ስለዚህም ዳር ላይ ይቀመጣሉ። ፍቅር አልባነትና ስስት ሁል ጊዜም ዳር ያስቀምጣል፣ ሌጣ ያደርጋል። ሕይወት የመዝራትና የማጨድ ሕግ ያለባት ነች። ፍቅር ስትዘሩ ፍቅር ታጭዳላችሁ። ቸርነት ስትዘሩ ቸርነት ታጭዳላችሁ። ለሰው ጉዳት ስትደርሱ ለእናንተ ጉዳት ይደርስላችኋል። መዝራትና ማጨድ በምድር ላይ ነው፣ በሰማይ አይደለም። በሰማይ አይደለም። አዎ፣ እጁ የሰለለችበት ዳር ነው የሚቀመጠው። ፍቅር መስጠት የማይችል ሰው፣ ፍቅርን መቀበል የማይችል ሰው፣ ቸርነት የሌለው ሰው፣ ለቸርነት ክፉ ትርጉም የሚሰጥ ሰው ዳር ነው የሚቀመጠው። ጌታ ምን አለው? ወደ መካከል ና አለው። ዛሬ ወደ መካከል መምጣት ያስፈልጋል። ፍቅርን ወደምንቀበልበት፣ ፍቅርን ወደምንሰጥበት፣ ስለ ሌሎች ዋጋ ወደምንከፍልበት። ወገኖቼ፣ በቤዛ የቆመ ሕይወት ነው ያለ ነው። በቤዛ የቆመች ሕይወት ነው የያዝ ነው። ለሌሎች ዋጋ መክፈል አለብን። ሌላ ምን የሚያስደስት ነገር አለ? ወገኖቼ፣ ምን የሚያስደስት ነገር አለ? ክርስቶስ እንኳ በመስቀል ላይ ሞተ። ክርስቶስ እንኳ እርቃኑን ተሰቀለ። ስለ ሰው ልጆች ዋጋ ከፈለ። ስለሚያስደስት ነው። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁት ነበር። የሚደንቅ ነው። በሰንበት ሰኞ ለመካሰስ ማመልከቻ የሚጽፉ ሰዎች በሰንበት የምሕረት ቃል ለሰማ ሰው ከሳሽ ይሆናሉ። በሰንበት በተንኮል ሰውን የሚቀብሩ ሰዎች በሰንበት ለተፈወሰ ሰው ከሳሽ ይሆናሉ። ሰንበት ማለት ስራ ፈትነት ማለት አይደለም፣ የስራ ለውጥ ነው። በሰንበት ሰው እናድናለን። እምናድነው ስራችንን፣ እምናድነው ንግዳችንን አይደለም። በሰንበት ሰው ይድናል። የሰንበት ስራ ሰው ነው። የሰንበት ስራ የታመመውን መጠየቅ፣ የወደቀውን ማንሳት፣ ለሙት ልጆች ፍቅር መስጠት ነው። እስረኛን ሂዶ መጎብኘት ነው። ሰንበት ስራ አለው። ብዙዎቻችን ጨርሶ ሰንበትን ላናከብር እንችላለን። ብዙዎቻችን ሰንበትን በስራ ፈትነት ብቻ እናሳልፋለን። ሰንበት ግን ስራ አለው። የሰንበት ስራ ምንድን ነው? እግዚአብሔር ይመስገን። ሰንበት በአዲስ ኪዳን ቋንቋ የጌታ ቀን ነው። የጌታ ቀን አይነካም። አስርቱ ትእዛዛትን ስናየው ለሁለት ይከፈላል ብለናል። አንደኛው ፍቅረ እግዚአብሔር፣ ሁለተኛው ፍቅረ ቢጽ ነው፣ ወንድምን መውደድ ነው። ስለዚህ አስርቱ ትእዛዛት ግማሹ ፍቅረ እግዚአብሔር፣ እግዚአብሔርን መውደድ ከሆነ ሰንበትን አክብር የሚለው እግዚአብሔርን ውደድ በሚል ክፍል ውስጥ ነው። ሰንበት እግዚአብሔርን የመውደድ ምልክት ነው። የሚዋደዱ ሰዎች ጊዜ ሰጥተው አብረው ይሆናሉ። እግዚአብሔርን የሚወድ ሰው ለእግዚአብሔር ጊዜ ይሰጣል።
ይልቁንም ጊዜ ላልሰጡን ሰዎች ጊዜ የምንሰጥ ከሆነ ጊዜ ለሰጠን ጌታማ በእውነት ልቡና ይስጠን። በሰንበት ቀን ሰው የልብስ ልዋጭ አድርጎ ሱፉን አውልቆ ቱታ ለብሶ ካልጋ ከሶፋ የሚገላበጥበት አይደለም። ሰንበት የእግዚአብሔር ቀን ነው። በጌታ ቀን የጌታ ሥራ ይሰራል። ከገንዘባችሁ አስራት ብታወጡ ይባረካል። ከእድሜያችሁ አስራት ስታወጡ፣ ሰንበትን ስታወጡ ትባረካላችሁ። እግዚአብሔር ይመስገን። የሚደንቅ ነው ወገኖቼ። መቼም ሃይማኖት ያለው መካከለኛው ምስራቅ ላይ ነው። ሃይማኖት ያለው በምዕራብ ዓለም አይደለም። በምዕራብ ዓለም ያለው የቦምብ እውቀት ነው። ሃይማኖት ያለው በዚህ በመካከለኛው አካባቢ ላይ ነው። ስለዚህ አርብን እንደ ሰንበት የሚያከብሩ ሙስሊሞች አሉ። ቅዳሜን እንደ ሰንበት የሚያከብሩ አይሁዶች አሉ። እሁድን እንደ ሰንበት የሚያከብሩ ክርስቲያኖች አሉ። ሁሉም ያሉት የት ነው? መካከለኛው ምስራቅ ላይ ነው። የሃይማኖት መገኛ ነው። በእውነት የሰንበትን ስራ ብንሰራ ብዙ የአገር ቁስል ይፈወስ ነበር። በሰንበት ብናስታርቅ፣ በሰንበት የተሰበረውን ትዳር ብንጠግን፣ የፈረሰውን ቅጥር ብንሰራ የአገር ቁስል ይድን ነበረ። የለም ወገኖቼ፣ በሰንበት ያለው አድማ፣ በሰንበት ያለው ሙግት ክርክር፣ በሰንበት ያለው ጠብ ጥላቻ ብዙ ነው፣ ብዙ ነው። የሚገርመው ለሰይጣን ስንታዘዝ በሙሉ አቅማችን ያለ ሽንገላ ነው። ለእግዚአብሔር ስንታዘዝ ግን በተከፈለ ልብ ነው። ዓለምን ባገለገልንበት ጉልበት ክርስቶስን ብናገለግል ኖሮ የት በደረስን ነበረ? ሁሉም ነገራችን ቁጥብ ይሆናል። እሱ ጋር ስንደርስ ፍሬን እንይዛለን፣ ልጓም እንስባለን። ለዓለም ምን አወጣን? ያውም ለምንዋረድበት፣ ያውም ጤናችንን ለምንከስ ስንት አወጣን? ሰው በዓለም ላይ የሚያወጣውን የሱስ ወጪውን ለእግዚአብሔር ቤት ቢያውለው ኖሮ ወንጌል በምድር ዳርቻ ሁሉ በደረሰ ነበር። ይሄ ሁሉ አገልጋይ ባልተራበ ባልተቸገረ ነበረ። የእግዚአብሔር ደጅ ባልተዘጋ ነበረ። የኃጢአት በጀታችንን እንኳ ወደ ክርስቶስ አላዞር ነው። ምስኪኖች ነን፣ ምስኪኖች ነን። ነገ እንዴት ሕይወታችንን እንሰጠዋለን? እሱም አይጠብቀንም። ሊከሱትም በሰንበት ይፈውሰው እንደሆነ ይጠባበቁ ነበረ። ለካ ወገኖቼ ፈውሳችሁ ዘበኛ አለበት። በሽታችሁን የሚጠብቁ የክብር ዘበኞች አሉ። መዳናችሁ የሚያማቸው ሰዎች አሉ። በሱስ ዓለም አንደኛው ጠባቂ ነው። እንዳይወጣ ከወጣ እኔን ማን ያካሂደኛል? ማን ይበጅትልኛል ብሎ እዚያው እንዲነከር ነው የሚፈልገው። በሁሉም ዓለም ደቀ መዝሙር ይፈለጋል። በሁሉም በሱስም ዓለም ደቀ መዝሙር ይፈለጋል። የሱሱን ዓለም ብትሄዱ አያቶች ሁሉ አሉ፣ ይህንን ያስጀመሩ አሉ። የሚገርማችሁ ደግሞ ያለው መከባበር ሲታመሙ አንዱ አንዱን እንዴት እንደሚያስታመመው እንዴት አድርጎ እንደሚቆምለት እንዴት አድርጎ ተባሮ እንደሚያመጣለት። ያ የክርስቶስን ንጹሕ ምንጭ የጠጣን በእውነት እኛ አላደረግነውም። ስለዚህ ምስኪኖች ነን፣ ምስኪኖች ነን። እኔ በክርስትናው ዓለም ላይ ምን እየሰራን እንደሆነ እኮ ግራ የሚያጋባ ነው። ምን እያደረግን ያለን ወገኖቼ? ምን እያደረግን ነው? የዓለማውያን ያህል ማንረዳዳ ከሆነ ኢየሱሰኛውን ያህል የማንሸፋፈን ከሆነ ምን እያደረግን ያለ ነው? የእግዚአብሔር ቤት የመለወጫ በጎ የምንሰራበት በዓለም ላይ ተጽዕኖ የምናሳድርበት ነው። ዛሬ የቦታ ለውጥ ነው የሚመስለው፣ ሽርሽር ነው የሚመስለው። ሊከሱትም ፈውሳችን ከሳሽ አለበት።
በእውነት እንደተፈወሰን የምናቀው ፈውሳችን ከሳሽ ካለበት ነው። ዛሬ ወደ ቤተ ክርስቲያን ስንሄድ ብዙ ሰው ይከሰናል። ቃለ እግዚአብሔር ስንሰማ ከሳሽ አለብን። በሚያስከስሰው ያልከሰሱን፣ በሚያስወቅሰው ያልወቀሱን እዚህ ላይ ይወቅሱናል፣ ይከሱናል። ዓለም ከእጇ ስናመልጣት ሁል ጊዜም የበቀል በትሯን እየላጠች ነው የምጠብቀን። እጁ የሰለለችውንም ሰው ተነስተህ ወደ መካከል ና አለው። ይሄ ሰው እንዴት ብዬ ልንገራችሁ? እጆቹ አሉ፣ እጆቹ ግን እንደ ክንፍ የሚወጠሩ አልነበሩም። ዝም ብለው የተንዘላዘሉ ነበሩ፣ እንደ ጨርቅ የወረዱ ነበሩ። መስቀያ እንዳጣ ጨርቅ እንደዚሁ የተልፈሰፈሱ ነበሩ። እና አለው ይሄ ሰው በሰው መሃል ለመቀላቀልም የሚያፍር ነበረ። ጌታ ግን ከሽባነት ብቻ ሳይሆን ከሀፍረትም ያድናል፣ ከሀፍረት ያድናል። የቃና ዘገሊላ ሰርግ እኮ ስናየው ጌታ በእናቱ ምልጃ ያንን ሰርገኛ ያንን እድምተኛ ከምንድን ያዳ ነው? ከሀፍረትን ያዳ ነው። በአይሁድ ባህል አንድ ሰርግ ከሳምንት እስከ 15 ቀን ሊዘልቅ ይችላል። በቀኑ ነው ያለቀው። እንኳን ሊሰነብት ማርፈድ አልቻለም ግብዣው። ጌታ ከሀፍረት አዳነ። የአባት የእናት ተስካር ማውጣት ባለመቻል ከሀገር ተሰደው የሚወጡ እንዳሉ በሀገራችን ታውቃላችሁ። ማህበረሰቡ አያስቀምጣቸው። አንድ በሬ ካለው የሚያርስበት እሱን አርዶ ተስካር ያወጣል። ይህንን ማውጣት ያልቻለ ይሸማቀቃል፣ አገር ጥሎ ይሄዳል። አንዳንድ ሰው በአስራ አራት ዓመት ተመልሶ የአባት የእናቱን ተስካር ያወጣል ሲያገኝ። የአይሁድን ባህል አስቡት፣ ከእኛ ባህል ጋር አነጻጽሩት። ለአስራ አምስት ቀን ለሳምንት የታሰበ ድግስ በዕለቱ አለቀ። ጌታ ከምን አይነት ሀፍረት እንዳዳናቸው እነሱ ያውቁታል። እናንተ ትዝ የሚላችሁ ስለ ወይን ጠጅ ነው። ያሰክር ነበር አያሰክር ነበር? ወገኖች ያው የምናስበው ይህንን ነው። እሱ ግን የጠገነው ልብ አለ፣ የሞላው ክፍተት አለ። የስጋ ጥያቄ ብቻ የነፍስ ጥያቄም ነው የተመለሰው። ዘለዓለም ስማቸው ሲነሳ ነበር የሚኖረው። ዘለዓለም የነገሌ ሰርግ እኮ ሳይጀመር አለቀ እየተባለ መተረቻ ነበር የሚሆነው። ምክንያቱም የተጠባበቀ ማህበረሰብ ስም ለመስጠት በጣም ጎበዝ ነው። በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳን ወይስ መግደላላቸው? እነርሱም ዝም አሉ። ጌታችን ኢየሱስ ክርስቶስ ይህንን ሰው መፈወስ ብቻ አይደለም፣ አንደበትም ሆነው። እሱ ለሚሰጠን ፈውስ ዋስትናም አለው። አዎ በመዳናችን የሚያመሰግኑ ስንጠብቅ ከሳይ ሲመጡ መላሻችን ማን ነው? ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። ለቤተሰቦቻችንስ ብንድንላቸው አይሻልም እንዴ? እኩለ ሌሊት እየገባን እየጠጣን ማስጨነቁ ነው የሚሻለው? እየጸለይን እየቆረብን መኖሩ ነው የሚያስጨንቀው? የትኛው ነው ወገኖቼ? ሰው በጎና ክፉን መምረጥ አልቻለም። አንድ እህት አስታውሳለሁ፣ ከዛሬ 14 15 ዓመት በፊት ነው። ወደ እግዚአብሔር በጣም ቀረበች። እንደው ወደ እግዚአብሔር በጣም በመቅረብሽ እንደው ባለቤትሽ ደስተኛ ነው ወይ አልኳት። እንዴ እኔን ችሎለት አለች። እኔ በጣም ኃይለኛ ነበርኩ አለች። ገና ሲመጣ ነው የምቀበለው በስድብ አለች። ሁሉን ነው የተውኩት አለች። እንደ እግዚአብሔር እንግዳ ነው የምቀበለው አለች። እኔን አብርዶለት እንዴት ደስ አይለውም አለች። ግን በርደንም የማይደሰቱ ይኖራሉ። ያመነው ለሰው ደስታ አይደለም፣ ለነፍሳችን መዳን ለእግዚአብሔር ክብር ነው። በዛኛው ዓለም እናት የልጇን ጩኸት አትሰማም ተብሏል። ቅዳሴያችን ይሄን ነው የሚለው።
እናት የልጇን ጩኸት ማንም ለማንም ዋስ አይሆንም። ስለዚህ ስለ ነፍሳችን ውሳኔው የኛው ነው። ስለ ልባቸው ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ አያቸው። ሰውየውንም እጅህን ዘርጋ አለው። የልብ ድንዛዜ፣ የደነዘዘ ሰው ከዘረጋ ማጠፍ፣ ካጠፈ መዘርጋት አይችልም። የደነዘዘ እዛው የሚቀር ነው። የልባቸው ድንዛዜ እዛው የቀሩ ነበሩ። ተንኮላቸው ይጠይቃል፣ ተንኮላቸው መልስ ይሰጣል። ደግሞም ራሳቸውን ያጽናናሉ። መለኮት የሚያጽናናው እሱ ብሩክ ነው። ራሱን የሚያጽናና ሰው ግን የሚጽናናው በክፋቱ ሊሆን ይችላል። ስለ ልባቸው ድንዛዜ አዘነባቸው። ሰውየውንም እጅህን ዘርጋ አለው። ይህ ሰው የፈውስ ጥያቄ አልጠየቀም። ጌታ ግን ጠይቆለት መለሰ። እሱ በልባችን ላይ የሚጉላላውን ምኞታችንንም ጸሎት ብሎ ይሰማዋል። ብዙዎቻችን ስላልተናገርን ነው የሚመስል አይደለ? የልብን መሻት እግዚአብሔር ይሰጣል። እሹ ታገኛላችሁ እኮ ነው የሚለው። መሻት እኮ የልብ ጸሎት ነው። ጌታ የልብን መቃተት ይሰማል። የልብን ምጥ ያዋልዳል። ዘረጋትም እጁም ዳነች። ክብር ምስጋና ለእርሱ ይሁን። በቃ የእሱ ፈውስ እንደዚህ ነው ወገኖቼ። የእሱ ፈውስ ምርመራ የለበትም። የእሱ ፈውስ መድኃኒት አይታዘዝም። ራሱ መድኃኒት ነው። እሱ ሲናገር በሽታም ጆሮ አለኝ ብሎ ያደምጠዋል። የእግዚአብሔር ቃል የወልድ ስልጣን፣ ሞት ይሰማዋል። ያንተን ስም ሰምቶ ሞት ይደንግጥ ተብሏል። ሞት ምን አለው ማለት ነው? ጆሮ አለው ማለት ነው። ለጌታ ስም ዘረጋትም እጁም ዳነች። ፈሪሳውያንም ወጥተው ወዲያው እንዴት አድርገው እንዲያጠፉት ከሄሮድስ ወገን ጋር ተማከሩበት። ፈሪሳውያንና ሄሮድስ አይንና ናጫ ናቸው። በፍጹም አይዋደዱም። በፍጹም አይስማሙም። አንዱ አንዱን የማጥፋት እቅድ ነው ያለው። አሁን ግን ክርስቶስን ለማጥፋት ከሄሮድሳውያን ጋር ከሄሮድስ ወገኖች ጋር ተማከሩ፣ አንድ ሆኑ። የጠላቴ ጠላት ወዳጄ ነው፣ ክፉ ስሌት ነው። ምክንያቱም ያ ጠላት የተባለው ሲወገድ እርስ በርስ ጠላት መሆን ይጀምራል። ኢትዮጵያ የምትማቀቅ ለምን ይመስላችኋል? ከአንድ ችግር ወደ አንድ ችግር የምንዘለው ለምን ይመስላችኋል? ችግሮች ቦታ ነው የሚቀይሩት፣ ችግሮቹ አይለወጡም። ለምን ይመስላችኋል? ስሌታችን የጠላቴ ጠላት ወዳጄ ነው የሚል ነው። ስለዚህ የምንጠላውን ስናሸንፍ እርስ በርስ ደግሞ እንጀማመራለን። ይሄ ስሌት ዛሬም አልቆምም። ይሄ ስሌት ዛሬም እየቀጠለ ነው። ስለዚህ ፈውሳችን ሊዘገይ ይችላል። ፈውሳችን ያለው በመመለስ ውስጥ ነው። እግዚአብሔርን እሺ በማለት ውስጥ ነው። በሴራ የሚገኝ ትርፍም ሰላምም ዘለቄታ የለው። ሴረኛን የሚበልጥ ሴረኛ ያጠፋዋል። ሰይፍ የሚያነሱ በሰይፍ ይጠፋሉ። በሰይፍ ከሆነ ውጊያው የሚበልጥ ሰይፍ ያለው ያሸንፋል ነው። በጸሎት ከሆነ ግን ያለ ኃይል መመጣጥ እንድላለ ማለት ነው። ትጉና ጸልዩ ላይ የተኙ ሰይፍ ለመምዘዝ ነቁ እነ ጴጥሮስ። ለጸሎት ተኝቶ ለዱላ መንቃት ይህ በእውነት አለማወቅ ነው። ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 6 እጁ የሰለለችበትን ሰው ጌታ እንዳዳነው ይናገራል። ዛሬ እጃችን ሰልሏል። መቀበል አቅቶናል። መስጠት አቅቶናል። ወገኖቼ ብዙ ጥላቻ ብንሰማም ብዙ ፍቅር ዛሬ አለ። እግዚአብሔር እስካለ ድረስ ደጋግ ሰዎች በምድር ላይ አሉ። ዛሬም
በእውነት እግዚአብሔርን የሚያመልኩ በጸሎታቸው ማአት ከልካይ የሆኑ ሰዎች በድብቃሉ። የማይገባንን ህይወት እየኖርን ከሆነ ያምላክ ቸርነት ተዘርግቶልናል፣ አምላክ የምህረት ክንፉን ዘርግቶልናል። ደግሞም ስለኛ የሚያለቅሱ ሰዎች አሉ ማለት ነው። ስለ ሀገር የሚያነቡ ሰዎች አሉ ማለት ነው። ግን ይህን መቀበል አለብን። የአምላክን ቸርነት መቀበል አለብን። የሰዎችን የሚጸልዩልንን የእነሱንም ደግነት መቀበል አለብን። እኔ ሁል ጊዜ የሚያሳስበኝ የጸሎት አውድማ የጸሎት ማማ የሆኑ ገዳማት ሲራቆቱ ከሰው እፈራለሁ። ሀገር የምትቆመው የሀገር አጥሯ ጾም ጸሎት ነው። የሚታየው መሳሪያ የማይመልሰው ጠላት አለ። ያንን የሚመልሱ ጸሎተኞች ናቸው። አቤት አቤት የሚሉ እናቶች አባቶች ሲሞቱ መጨነቅ አለባችሁ። ወጣት ቢሞት ሰራተኛ ነው የሞተው፣ ሽማግሌ ሲሞት ግን ጸሎተኛ ነው የሞተው። ለዚች ዓለም ከሰራተኛ በላይ ጸሎተኛ ያስፈልጋታል። እጃችን ስለሰለለ ግን እነኝን ጸሎተኞች መቀበል አልቻልንም። ስለመኖራቸው አልናፈቅንም። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን። አቤቱ ጌታችን እናመሰግንሃለን። ጽንፍ የሌለህ ንጉሳችን ከፍ ከፍ እናደርግሃለን። ማልደህ የወደድከን ወዳጃችን ሆይ አሁንም እናደንቀሃለን። እንደ ቸርነት እንደ ምሕረት ታላቅነት አንተ ከዘራኸው እያሳጨድከን ብዙ ዘመን የማይገባንን ስለሰጠን ክብር ምስጋና ለአንተ ይሁን። ቀሪውን ሰዓት የእድሜ ዘመናችንን ሁሉ አቤቱ ተቆጣጠረው፣ እዘዝበት፣ ንገስበት። ስለ ቸርነት ልዩ ሀሳብን ሁሉ ከህይወታችን ከኑሯችን ከአገልግሎታችን አንተ አርቅ። ለአንተ የምትገዛ ነፍስ ለአንተ የሚንበረከብ ጉልበት አድለን። አንደበታችንን በምስጋና ምላው። ጌታ ሆይ ፍቅርን የምንቀበል ለቸርነት በጎ ትርጉም የምንሰጥ ቀና ሰዎች አድርገን በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን አሳድርብን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።